ሰላም ሰላም የአስትሮ ግራፊክስ ተከታታዮች እንደምን አላችሁ? በዛሬው የአፍተር ኢፌክት ቱቶሪያላችን የሚሆነው ደግሞ ኒውስ ኦፕነር ወይም ደግሞ ኢንትሮ የምንለውን እንዴት እንሰራለን ይሆናል ማለት ነው። በዚህ በምስሉ ላይ እንደምታዩት የዚህን ኒውስ ኢንትሮ አሰራር እንዴት እንደሚሰራ በቀጣይ እናያለን ማለት ነው። የዚህን ኢንትሮ አሰራር ከመጀመራችን በፊት ይህንን ኮርስ እንደምትወዱ ተስፋ በማድረግ ሰብስክራይብ ያላረጋችሁ ሰብስክራይብ እንድታደርጉልኝ፣ ላይክ ሼር ላይክ እንዲደረግልኝ በጣም በጣም በትህትና ጠይቃለሁ ማለት ነው። ላይክ ሼር አድርጉልኝ። ሶ እንደተለመደው ለዚህ ኢንትሮ የሚያስፈልገን ማቴሪያል ሁለት ማቴሪያሎች አሉ። አንደኛው ሳውንድ ነው፣ ሁለተኛው ደግሞ የወርልድ ማፕ ይሆናል ማለት ነው። ይህን ወርልድ ማፕ ፍሮም ጎግል ላይ ማውረድ ትችላላችሁ። ፒኤንጂ የሆነውን ማለት ነው። ፒኤንጂ የሆነውን ያስፈልገናል። እሱን ማውረድ ትችላላችሁ ማለት ነው። ሶ ምንድነው የምናደርገው? እንደተለመደው አዲስ ኮምፖዚሽን ክሬት እናደርጋለን። ኮምፖዚሽን ስሪ የሚል መጥቶልኛል። ይችን ፒኤንጂ ፋይል አመጣና እለቃታለሁ ማለት ነው። እንደምታዩት እዚህ ጋር ይሄ ፒኤንጂ ፋይል ብላክ ስለሆነ ለኔ አይታየኝም። ሶ ምን አደርጋለሁ? ፊል ወይም ደግሞ ራምፕ አመጣና አስቀምጥለታለሁ ማለት ነው። ግራዲያንት ራምፕ አምጥቼ ሳስቀምጥበት እንደዚህ አይነት ቅርጽ ይሰጠኛል ማለት ነው። እንደምታዩት ምንድን ነው የማደርገው የዚህን ራምፕ። አሁን ደግሞ ለዚህ ኢፌክትስ ኤንድ ፕሪሴት ላይ ገብቼ ሲሲ ስፌር የምትባላለች ስፌር አመጣና ይችን ሲሲ ስፌር አመጣና እዚህ ወርልድ ማፕ ላይ ስለቃት በዚህ መልኩ ትገባለች ማለት ነው። እዚህም የዚህን የማፑን ስኬል ከፍ ላድርገው። እንደምታዩት በዚህ መልኩ ከፍ አረኩት ማለት ነው። ሶ እዚህ ጋር እወስንለታለሁ ማለት ነው። ምን አይነት ይሁን የኢንትሮ የሚለውን አረግለታለሁ ማለት ነው። ኦኬ እዚህ አካባቢ ደግሞ አረግለትና በዚህ መልኩ እንደምታት ይመሰለልኝ ማለት ነው። ሶ እዚህ ሲሲ ስፌር ላይ እመጣና ምንድን ነው የማደርገው ሮቴሽኗን ይችን ዋይ ቫሊዩን እሰጣታለሁ ማለት ነው። እኔ የምፈልገው እሺ ኦኬ ሰዓት ልወስንለት 16 ሰከንድ ላይ ከት ላድርገውና 16ኛው ደቂቃ ላይ ሮቴት ያደርግ ማለት ነው። በዚህ መልኩ አራት ዙር ሆኖ ሮቴት ያደርጋል ማለት ነው። አኒሜሽን ሰራለት። እሺ አሁን ሌላኛው ምንድን ነው የምጨምረው? ሶሊድ ይጨምራለሁኝ። እዚህ ሶሊድ ላይ ሲስፌር አመጣና እለቅበታለሁ ማለት ነው። እንደምታዩት የሲስፌር እንደዚህ ሆነ። ከስር አደርገዋለሁ ፕራዮሪቲ፣ ይህን ስኬል አደርገዋለሁ ማለት ነው። ትንሽ እንደምታዩት ሞር ከማፑ ሳይወጣ ይህን ይመስላል ማለት ነው። ዜን እዚህ ጋር አመጣና ራምፕ የዚህን ራምፕ ግራዲየንት ራምፕ ኮፒ አደርግና እዚህ ጋር አምጥቼ እለቀዋለሁ ማለት ነው። ሶ ዲሊት አደርጋታለሁ። እዚህ ራምፕ ላይ ከለር አድጀስትመንቱን የዚህ የመጀመሪያውን ከለር አድጀስትመንት ባመጣው ጥሩ ስለሆነ ምን አደርጋለሁኝ እዚህ ላይ ያለችዋን ግራዲየንት ራምፕ ኮፒ አደርጋትና እዚህ ጋር አመጣና ፔስት አደርጋታለሁ። ኦኬ ዜን የዚችኛዋን ወደ ነጭ ወስዳታለሁ ማለት ነው። ኦኬ የዚህኛውም ነጣ ብሎ ጠቆር ያለ ፓርት ሰጠዋለሁ ማለት ነው። ኦኬ ዜን አኒሜት ሳደርገው በዚህ መልኩ ሰጠኝ ማለት ነው። ትንሽ የዚህኛውን ፓርት ያ ሶ በዚህ መልኩ ሮቴት እያደረግ ነው ይመስላል ማለት ነው። ዜን ምንድን ነው የምናደርገው? አሁን ደግሞ ምን እናደርጋለን? እዚህ ከፕሮጀክታችን ላይ ይችን አመጣትና እዚህ ኮምፓችን ላይ ከታች ኢፌክቷ ላይ ሄድና ፊሏን እና ሞሽን ታይሎን ኮፒ አድርጌ አመጣታለሁ ማለት ነው። ላለመድከም ነው። ኮፒ አረጋትና እዚህ ጋር መጥቼ ፔስት አረጋታለሁ። እሺ ሞሽን ታይሉ አልሰራም። እዚህ ጋር እንደገና መጥተን እንሰራለን ማለት ነው። የዚህ ፊል ፓርት ይህን ይመስላል ማለት ነው። ፊል አድርጌዋለሁ። እሺ ትንሽ በልኩ እናደርገውና
እዚህ ኢፌክት ኤንድ ፕሪሴት ላይ ሞሽን ታይል ብለን እሱን እናመጣለን። ሞሽን ታይል ሴን እዚህ ሞሽን ታይል ላይ ዊድዝ ቫልዩን 400 ሰጠዋለሁ። ሴን ሲጀምር አኒሜት የሚያደርገው ቱ ወደ ቀኝ ስለሆነ ዜን እዚህ ሞሽን ታይል ሴንተር ላይ ክሊክ አደርጋትና እዚህ መጨረሻው አካባቢ ደግሞ ኦኬ to the opposite skin ይሁንና ናደግና ሰራታለን ማለት ነው። እስቲ ኦኬ ሶ ምንድነው ማደርገው? እዚህ ጋር መጣና ድራግ አደርጋታለች ነው ፓርት ማለት ነው ቫልዩ ዘን እሺ አሁን የምንጨምረው ይሄንን ወይም ዳብል ክሊክ አደርጋት ነው እቺ ቁጥር ወደ ሁለት ቀይራታለሁ ማለት ነው። አሁንም ወደ ሶስት ቀይራታለሁ። ዜን ኦፓሲቲውን የዚህን ትንሽ ቀዝቀዝ አደርገዋለሁ ማለት ነው። በዚህ መልኩ ስፌሩን ሰርተናል። ሰማያዊ የሆነ ሶሊድ ባክግራውንድ ሰራውለት። ኦኬ ኢትስ ሶ ናይስ በጣም ያምራል። ኦኬ እዚህ ጋር ምንድን ነው? ኦኬ ይችኛዋን ራምፖን ትንሽ ቀለሯን እናስጠቀት ብዙ አትራቅ። ኦኬ ከዚህ በኋላ ምንድነው የሚቀረን? እነዚህ ሰርተናል። ሌንስ ፍሬል መስራት ነው የሚቀረን። ሌንስ ፍሬል እንዴት እንደምናስገባው አሳያችኋለሁ። ሶ ኒው ብለን ሶሊድ ክሬት እናደርጋለን። ሌንስ እንለዋለን። ሌንስ ፍሌር ብለን እንሰጠዋለን ማለት ነው። እዚህ ሞሽን ኤንድ ኢፌክት ላይ ኦፕቲካል ፍሬልስ ቪዲዮ ኮምፓሌት ኦፕቲካል ፍሌር መጫን ይጠበቅባችኋል። እሱን ኦፕቲካል ፍሬድ ታስገቡታላችሁ ማለት ነው። እዚህ ኦፕሽን ላይ ገብተን ዜን እዚህ ብሮዘር ላይ እንመጣና ከዚህ ውስጥ ገብተን አንዷን እንመርጣታለን። ለእኛም ቱ ወይም ከስተሞ ላይ እንሄድና ለእኛም የሆነንን መምረጥ እንችላለን። እነዚህ በጣም ብዙ ኦፕሽናል ናቸው። ኦፕቲካል ፍሬድ ከጫናችሁ በጣም ብዙ ናቸው ማለት ነው። እስቲ ከስተም ላይ እንሄድና ኦኬ ብሮዘር ላይ እንሂድና እሺ እዚህ ውስጥ ፕሮ ፕሪሴትስ ይላል። ዘይን እዚህ ውስጥ ገብተን ይህን መጠቀም እንችላለን ከፈለግ እናንተ ደስ ያላችሁን መምረጥ ትችላላችሁ ማለት ነው። ያ አውትሳይድ ስትሪክስ የምትለዋል ሴሌክት አረኳትኝ እና ኦኬ ያልኩት ዜን እዚህ ጋር መጠነችን አድላታለሁ ማለት ነው። እንደምታዩት በጣም ያማምራል ማለት ነው። አሁን ሌላ ምን ጨምር? ካሜራ እንጨምር ማለት ነው። ካሜራ ኦኬ፣ ካሜራ ክሬት አድርገናል። ዜን ይሄኛውን ምስል ስሪዲ ማድረግ ይጠበቅብናል ማለት ነው። ስሪዲ ኦብጀክቶች ማድረግ ይጠበቅብናል። ይችን ኦብጀክት ኤፍ ፎር እናካለት እና ስሪዲ አሮም ስሪዲ እናረጋታለን ማለት ነው። ያ ይሄ ካሜራ የሚሰራው ለስሪዲ ኦብጀክቶች ነው። ሶ እዚህ ካሜራ ላይ ምን አደርጋለሁኝ? የካሜራውን ሴቲንግ አስተካክላለሁ ማለት ነው። እስኪ ወደዚህ ላምጣው። ዜን ዙም እናደርገዋለሁ። ዜን በዚህ መልኩ ይመጣል ማለት ነው። ሶ እስከ አራተኛው ሰከንድ ድረስ ይህን ካሜራ ልቁረጠው ነው በዚህ ሊያዘው። አራተኛው ካሜራ ጀምሮ ደግሞ ሙቭ አደርገውና በዚህ በኩል አመጣዋለሁ ማለት ነው። እዚህ ይመጣል ማለት ነው። ኦኬ ታይሚንጉን ማሳጠር ይጠበቅብኛል። ኦኬ እዚህ ስምንተኛው ደቂቃ ላይ ደግሞ ኮንትሮል ሽፍት ይለው እና የኛው ካሜራ ሙቭ አደርገውና ሴንተር ላይ አመጣዋለሁ ማለት ነው። ዙሜን አረገውና ማለት ዜን ሲ
ኦኬ ትንሽ ዙም ኢን አደርጋለሁ ማለት ነው። 33 ካሜራ ይበቃኛል። ኳርተር ላርገው እንዲታይ ፕሌአውት እንደው ማለት ነው። ኦኬ that's good okay it's so በጣም ትንሽ ነች። ሶ ምንድነው ማደርገው እቺ ሌንስ ፍሌሯን መቆራረጥ ነው እንደ ካሜራው ማለት ነው። ካሜራው ሲያርፍ አብራት ቆረጥ ኮንትሮል ሺፍት ዲ ቆርጣታለሁ ማለት ነው። ዘን አሁን እዚች ሌንስ ፍሬር ላይ ከታችን አጋመጣና እቺን x እና y ቫልዩ ማለት ነው እቺን አመጣና ፎር ኤግዛምፕል እዚህ ጋር አቋት ዘን አሰርኳት ማለት ነው። እዚህ እስኪ ደርስ ድረስ ችን ሞቭ አደርጋትና አደርጋታለሁ ማለት ነው። እንደምታዩት ሞቭ ያደርጋል ማለት ነው። እዚህኛው ጋር ደግሞ ሲመጣ ይሄኛው ሌንስ ፍሌር ኤክስፖዚሽን ላይ እነካውና እዚህ ጋር አቀዋለሁ። እዚህ እስኪ ደርስ ደርስ ደግሞ በዚህ መልኩ ሰራለታለሁ ማለት ነው። ለዚህኛው ደግሞ የኛው ሌንስ ፍሬር ለጊዜው አቆየዋለሁ ማለት ነው። ሶ ምን አደርጋለኝ እዚህ ጋር አንድ ሼፕ መፍጠር ይጣበቅብኛል ማለት ነው። ፔንት ቱል ከዚህ እናሳማ ኒው ቢዬ 326 ፒክሰል ይበቃኛል። እዚህ ጋር እናሳና እስከዚህ ድረስ በስትሮክ ሰጣዋለሁ ማለት ነው። ትንሽ ዝቅ አድርጋለሁ ይሄኛውን ሼፕ ሶ ልክ እዚህ ጋር ይሄኛው ሼፕ ምንድን ነው ያለው ይችን ፊል ኢፌክት ኮፒ አደርጋትና ዳመጥቼ ፔስት አደርጋታለሁ። ተመሳሳይ ከለር ፎርማት እንዲኖረው ማለት ነው። ተመሳሳይ ከለር ፎርማት እንዲኖረው በዚህ መልኩ ሰራታለሁ ማለት ነው። ያ ሶ ምንድነው ማደርገው እዚህ ጋር ይችን ሼፕ ከታረጋትና እዚህ ጋር ስትመጣ ይሆናል ማለት ነው። ሶ እዚህ ጋር ያለችው ሌንስ ፍሌር ነው ጨዋታ የምንጫወታት ማለት ነው። እስቲ ኮንትሮል ዜድ ሶ ይች ሌንስ ፍሌር መጣና ኦኬ ኦፕሽኗን እንዲላትና እዚህ አካባቢ ትሁን። ሶ እዚህ አካባቢ አስራታለሁ ኤክስ እና ዋይ ባለዋን 8 እስከ 12 ባለው ነው። ቀስ ብላ ተረጋጋና ትሄድ ማለት ነው። ዙም አድርጌ ማስወጣት እንችላለን ማለት ነው። ዜን አብሬ ምን ማሰር እንችላለን። እዚህ ጋር ብራይትነሱን 100 ነው። ከዚህ በኋላ ያለውን ብራይትነስ ተናፈስ ነው። ከዚህ በኋላ ያለው ደግሞ 0 እንደማለት ነው። አንዴ ጥቂት ቦታውን ለአንቲ ቆላት ማለት ነው። ትንሽ ሺፍት ልጅ አስወጣው ማለት ነው። ጭራት ነሷን ከፍቷል ማለት ነው። ኦኬ ሶ ይቺ ሌንስ ፍሌር ዱፕሊኬት አደርጋትና ዩቪዬ ወደኋላ ማጣና ዜን ኤክስ ቫልዩ ደግሞ ይሆን ምን አደርጋለሁ ከዚህ ማስጀመር እችላለሁ። ዜን እዚህ ጋር ሲደርስ ደግሞ ይቺን ቫልዩ ማድረግ ይችላል ማለት ነው። ሶ
እኛን ትንሽ ስተካስ ይችላል። ያ ምንድን ነው የቀረኝ? እዚህ ጋር ቴክስት ነው የቀረኝ። ኮንትሮል ሲ አረጋውና የኛው ቴክስት እዚህ ጋር ስራስ ፔስት አረጋዋለሁ ማለት ነው። ቴክስቱ በስኬል እና በኦፓሲቲ ነው የተሰራ። በስኬል እና በኦፓሲቲ ከሴንተር ላይ በኦፓሲቲ እና በስኬል ይመጣል ማለት ነው። በዚህ መልኩ ይሰራል ማለት ነው። ፋስት ቦክስ ብለር ልጨምርበትና ዘን እዚህ ድረስ ባለው ዘን የዚህ F9 ብለን ኪፍሬም አስተም ኢዝ ኢዝ እናረጋዋለን ማለት ነው። በዚህ መልኩ ሰራን ማለት ነው። ትንሽ ማፓ ፈጠን ያለች ትመስላለች። ሶ እንድነው ማደርጋት የዚችን ማፕ ይውላትና ከለህጪ ይችን ኦፕቴሽን ወደ ሁለት ተቀይራታል ማለት ነው። ያ አሁን ጥሩ ነው። F9 አረጋዋለሁ። ሶ ይሄን ይመስላል ማለት ነው። ፋይናል ላይ የሚቀራኝ ምንድነው? አድጀስትመንት ይቀራል ማለት ነው። አድጀስትመንት እና ሙዚቃ ማስቀባት ማለት ነው። እዚህ ጋር ያስገባዋት ሳውንድ አለች። ሶ እዚህ ጋር ያለውን ቴክስት ባሉን ትንሽ አስተካክለና ሶ የዚችን ኤልኤል ጫናትና ትንሽ እዚህ አካባቢ ስደርስ ሚክስ ላርገው። ሚክስ ለማድረግ ልሞክር እስኪ። ሳውንድ ማግኘት እኩል እንዲመጣ ይሄ ወደኋላ ያለውን ቴክስት አሪፍ ሳውንድ ነበር። ለቲዩቶር ስለሆነ ችግር የለም። ወይም ወደዚህ ያለውን ልውሰድ ማለት ነው። ሶ ምንድን ነው የሚቀረኝ? ከዚህ በኋላ አንድ ስራ ሰርተን ስንጨርስ ፋይናሊንግ መስራት ይጠበቅብናል። እሱ ምንድን ነው? ከርቭ ሌብል ምናምን ነገሮችን ተጨመር ማለት ነው። ሌብል እንጨምርበት፣ አድጀስትመንት እንጨምርና ትንሽ ሌብሉን ቀዝቀዝ እናድርገው። ያ እንደምታየው ጠቆር አለ፣ በጣም የሚያምር እንትን ነው ማለት ነው። ከርቭ ይጨመርበት። ዜን ወርኪንግ ኤሪያችን ትንሽ ዝቅ እናርገው። እንደዚህ አይነት ነገሮች ሲጀምር ሞር ፕሮፌሽናል እየሆነ ይሄዳል ማለት ነው። ስለዚህ ኤክስፖዠር
ትንሽ ዜሮ ፖይንት ሰብን አካባቢ እንደምታዩት በጣም አሪፍ ነው። በዚህ መልኩ ኢንትሮችንም ኦፕነሩን ሰርተን ጨረስን ማለት ነው። የነበረን የዛሬው የኢንትሮ አሰራር ይህን ይመስላል። እንደምትወዱት እርግጠኛ ነኝ። ሶ ኮርሱን ላይክ፣ ሼር፣ ሰብስክራይብ አድርጉት። ለሌሎችም እንዲዳረስ ሼር አድርጉልኝ። ላይክ ሼር በማድረግ እኔንም አበረታቱኝ። በጣም አመሰግናለሁ። ከበሩልኝ።